በእድሜ ጠዋት ልጅ ሳለው አግኝተ ተንከባክበ ያስከኝ በሚያስገርም ትግስት እንዳገለግል እድሉን አገኘሁኝ ስላንተ እንድናገር በህዝብ ፊት አቆምከኝ እኔን ልታከብረኝ ክብርህን ትተሃል ከሰማይ ሰማያት ስለኔ ወርደሃል የማልጠቅም ስሆን ሰው አድርገኸኛል ልጅህ አርገኸኛል ውድዬ አንተ ክበር አራንተ ክበር አንተ ክበር በኔ ላይ ስሚ ማኒ አንድ በዙር ጋብሽ ስምም አልበኝ። እያሱ እባላለሁ። ከየት ሀገር ነው የመጣኸው? የነቀምት ልጅ ነኝ፣ ግን አሁንም ኖረው ገላን አካባቢ ነው። እሺ፣ ለምንድን ነው ወደፊት ለፊት የመጣኸው? መናገር የምፈልገዋለ፣ ይቅርታ መጠየቅ የምፈልገዋለ። ከዛ በፊት ግን እንዴት እዚህ እንደመጣሁ ብነግራችሁ ደስ ይለኛል። እኔ አልነበርኩም ወደዚህ መምጣት የፈለግኩት። ብራዘሪን ያስመዘገበኝና ቴክስት ደረሰኝ አርብ ዕለት። እየጠጣው ነበር ያየው ቴክስቱ። እሺ። ከዛ ቴክስቱን እየጠጣው ሳየው ያነበብኩት የመጨረሻ ባንክ ነምበር ምናምን የምትለዋል። በቃ ይሁን ይብር ልልክልኝ ነው ማ እንዴ? ስፖንሰር ተብሎ ስለሰማው ነው። በቃ ይሁን ይብር ልልክልኝ ነው፣ እዚህ የቤት ክራይን ከፍዬ እቀራለሁ ምናምን ብዬ ነው ያሰብኩት። እኔ ልልክል መስሎ ያ እንዴት ነህ? ደህና ነኝ። እሺ። ከዛ ብራዘር የዛን ቀን ማታ ደወለና ቴክስት ደርሶኛል ስለው ቅዳሜ ሄዳለኝ ስክር ብያለሁ። እና መጠጣት አቅቶኝ ግማሽ ሊትር አረቄ ይዤ ቤቴ የገባሁት አለ። ጠዋት ቅዳሜ ስነሳ ቀኑን ሙሉ እየጠጣሁ አልኩኝ። እና የሆነ ሳት ላይ ሊድ ብዬ ተነሱ የመገናኛ የሁለት ታክሲ ተሳፍሬ ሰክር ያለው አልፌ አክሱም ሆቴልን አልፌ መገናኛ ወረደኝ። ከዛ ወርጄ አባቴ አክሱም ሆቴል የቱ ጋር ነው ለዋል። አለፍኩ እኮ አለ። በዛኛው ታክሲ ተመለስ ሲለኝ እሺ ብዬ በዛኛው ታክሲ መለሳለሁ። አሁን ደግሞ አልፌ ቤተክርስቲያኑ እታች ወረድ ሰክር ያለው ጌታን። ከዛ በእግሬ ተመለስኩኝ። መንገድ ላይ ስመለስ አንድ የቀረኝ መጠጥ ቤት የለም። እየጠጣሁ ነው የመጣሁት። ልክ ቸርቹን ገባው ስልኬን አወጣውና ቴክስት አሳየችው አንዱ ልጅ። ምንድን ነው ይሄ ነገር? የሚሆን ከሆነ አሁኑ ንገረኝ፣ የማይሆን ከሆነ ልመለስ አልኩት። እኔ እንጃ ምናምን አለ። ኦኬ በቃ ብዬ እኔ ልመለስል አንዷ መጣች። ምንድን ነው አለችኝ። ቴክስቱን ሳሳያት ትሄዳለ አለች። ከዛ በቃ ትሄዳለ ምናምን አለች። እሺ ብዬ ቁጭ አልኩኝ። ከቤት ስወጣ አንድ ልብስ አልያዝኩም፣ እንዳለውን የወጣሁት እና እንደ ስሙ እድሜ ለመልካም ወጣት ይህን ሲሊፐር የሰጡኝ እነሱ ናቸው። እምለብሰው ልብስ አልነበረኝም፣ ይህንን የሰጡኝ እነሱ ናቸው። ልብሴ ላብላብ ይሸት ነበር፣ ግን እዚህ መጥቼ ትምህርቱን ከጀመርኩ በኋላ የእኔ ላብላብ መሽተት ምንም አልመሰለኝም። የውስጤ ጠረን ግን እየተለወጠ ነበር። ዘሩባቤል የሚባል የእግዚአብሔር ሰው ታስታውሳላችሁ? ትንቢት መጣበት። እግዚአብሔር ቤት ትሰራልኛለህ፣ ታገለግላል ምናም ሲል ዘርዬ ተነቃቅቶ ሻን በራባስ ሰንተር እያለ ሄደል። ተራራው እንዲህ ፊቱ አይገጠርም። ዞር በል አንተ ተራራ፣ እኔ ተልኬ ነው ሂስ ምናምን አይሉም ተራራ። እኔ ዘርዬ ሞኝ አይደለም። እኔ ብሆን ወጋው ምናም ነበር እኔ
ልጆቹ ክርስቲያን እንዳልመስላሉ ወጋው ነቀልኩ የለም አለ ነገር እ ለፋዘር ነግረዋለሁ ፋዘር ያናግራል ኦኬ ሃሌሉያ ከጥታ ዘርየና አባባሉ አባቤውል ላከኝ ቃል ነገርከኝ ልክልክ የነገረኝ ና አናግርልኛል ከዛ እግዚአብሔር መጣ ዘርየም ኳላው ነው አሁን ተናገር ሐዲስ ኪዳን ላይ ከብሉይ ኪዳንም የተላለፈ ይሁን ሐዲስ ኪዳንን መሰረት ያደረገም ይሁን ይህ ቀን ይከበር የሚል ባል ፈጽሞ የለም። ወንጀልን ብንመረምረው የሐዋርያትን መልእክታት ብንመረምር በዓል እንዲከበር ያስተማር ሐዋርያ የለም። ስራንጅሩን ጀባጉታን ጎንኩ ሲአምራ ጅሬሲውዱማ ሲቢታማ ጴጥሮስ ተሰቀለና ኢየሱስ 3 ቀን ሲቆይበት አለ ስንኩ ተፈተነ እኔ ወደ ስራ ለመለስ ነው ወደ ድሮዋ አሰፍስፈው ነበርና ይቀሩትም እኛም ብለው አንድ ስምንቱ ሄዱ ይነሳል ብሎ ይገመተ ወደ ክብሩ ይመጣል ብሎ ይገመተ አዋርደው የሰቀሉትን እግዚአብሔር በክብር ያነሳዋል ብሎ ሐዋርያት እንኳን ጥያቄ ተፈጥሮባቸው እኔ ወደ ድሮ እስራኤል ሄድ ነው አላቸው። ድሮም ታንኳውን ሰብሮ ያልተከተለ ሰው ለክፉ ቀን ያስቀመጠ ሰው ይሄው ነው አለችው። አንድ ትንሽ 300 አሳ ከተሸከመች ምሰምጥ ታንኳ አለችው። ትንሽ አሳክ ያዝብ ጥስጥሱ የሚወጣ መረባለሁ ሲጠግን ሲያስጠግን የሚውል ሰውዬ እቺን ንብረት ትዝብለው እኔ ልሄር ነው ሌሎችም በቃ እኛም እንሄዳ ጌታ ሲያሳፍራቸው እዛው ያጠመዱ ያለ ራሱ መጣ። ልጆች የሚበላ እንዳች አላችሁ የደሞ ማን ነው እናቴ እኛ ዝንደክሙልን አልቀኑ ሙሉ ባከለን አይ ሲበዛው ኩል ፈቀቀበሉና ጣሉት። ማንገዴ ከኛ የተሻለ ያሳ ጠመዳ ስፔሻሊስት ነው ብለው ሲሞክሩ መጣ ትዛላቸው። ያን ሲጣራቸው መጀመሪያ ላይ እንዲው ታንኳቸውን አሳ ሞልቶት ዮሐንስ ትዛለው። ይገርም ነገር 3 አመት ሙሉ ደረቱ ላይ ተጣብቆ ይቆየው ዮሐንስ እንኳን በዚያች ቅጽበት ኢየሱስ ይያወራ አላወቀው። ጴጥሮስን ተወሱ ተው ግን ዮሐንስ 3 ቀን ውስጥ 3 አመት ተኩል ደረቱ ላይ ተኝቶ ይማር የነበረውን ያክስቱን ልጅ ረሳ። ያው መጨረሻ አሳንት ሲል ያው መንፈስ ቅዱስ ያልወረደበት ሰው ሆዱን ሞልተ ነገሩን ሞልተ ነው እግዚአብሔር እንዲያስታውስ መታረቅ። ስለዚህ ነገሩ ሲሞላለት ቀናልና ጌታ እኮ ነው ገናው ነው አወቀ ማለት በኢየሱስም እዚህ በባዶ እሱን ማየት ይሁንልን በባዶ እሱን ማስተዋወስ ይሁንልን።